የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴታ አቶ ከበደ ደሲሳ የኢትዮጵያ የአዲስ ዓመት የዘመን መለወጫ አቀባበልን አስመልክተው ጋዜጣዊ መግለጫ ሰጥተዋል ሚኒስቴር ዴታው በ2015 እንደ አገር የተመዘገቡ ስኬቶችና ኢትዮጵያ የገጠማትን ፈተናዎች መሰረት ያደረገ ገለጻም አድርገዋል በዚህም እንደ ሀገር በስኬት የተመዘገቡ ድሎች መካከል ኢትዮጵያ ለመጀመሪያ ጊዜ የስንዴ ምርትን ወደ ውጭ ሀገር መላክ መቻሏን በባለፈው ዓመት ከተገኙ ድሎች በቀዳሚነት እንደሚገኝም አንስተዋል በሰሜኑ የአገሪቱ ክፍል የተከሰተውን ጦርነት በእርቀ ሰላም ፍጻሜ ማግኘቱ ሌላኛው ድል መሆኑንም ጠቁመዋል 2015 እንደ ሀገር ታሪካችንን የቀየሩ ድሎች የተመዘገቡበት አመት ነበር ለአብነት ዋና ዋናዎቹን ባነሳ አንደኛ በታሪካችን ለመጀመሪያ ጊዜ ስንዴን ከውጭ ከማዝገባት ወደ ውጭ መላክ ችለናል። በራሳችን አቅምና ምርት ይሄ ታሪካችን የቀየራ የአመቱ አብይ ክስተት ነው ብለን መውሰድ እንችላለን ይህ ስኬት ከኢኮኖሚያዊ ጠቀሜታውም ባሻገር የሀገር ክብርን የሚያሳይ ከፍተኛ የአመቱ ስኬት ነው ተብሎ እንደ ትልቅ ድል ልወሰድ የሚችል ክስተት ነው በሌላ በኩል ባለፉት ሁለት ዓመታት በሰሜን ሀገራችን ክፍል ሲካሄድ የነበረው አውዳሚ ጦርነት በሰላማዊ ድርድር የተቋጨበትና እየተገባደደ ባለው በዚህ በ2015 ዓመት መልካም ሂደት ላይ የሚገኝ ስኬት ነው ይህ አስካፊ ጦርነት በተደረገው ሰላማዊ ድርድር በመጠናቀቁ አገሪቱ ከባሰ ውድመትና ከመበተን አደጋ በመሆኑ የዚህ አመት ትልቁ ድል ተደርጎ ሊወሰድ ይችላል በዓለም አቀፍ ደረጃ የተሻለ የዲፕሎማሲ ስራ በባለፈው አመት መሰራቱን የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴታው የተናገሩ ሲሆን በአረንጓዴ አሻራ መራግብርም ስኬት ተመዝግቧልም ብለዋል እየተጠናቀቀ ባለው በዚህ አመት በዲፕሎማሲ መስክ ከፍተኛ ድል አዝመዝግባለች በአለም አቀፍ በአጉራዊና በቀጠናዊ ደረጃ በተተራው ዲፕሎማሲያዊ ስራ የሀገራችን ተጽዕኖ ፈጣሪነትና ተፈሚነት በእጅጉ ከፍ ብለዋል ወሳኝ የሆኑ የሁለትዮሽ ዲፕሎማሲያዊ ግንኙነቶች ተከናውነዋል ውጤትም ተገንቶባቸዋል በተለያዩ ቀጠናዊና ዓለም አቀፋዊ የብዙ ወገን ዲፕሎማሲያዊ መድረኮች የኢትዮጵያ ክብርና ተሰሚነት ከፍ የሚያደርጉ ስራዎች በዚህ አመት ተሰርተዋል በክብር ጠቅላይ ሚኒስቴራችን እሸትብ የተጀመረው የመጀመሪያውን ዙር የአረንጓዴ አሻራ መርሃ ግብር በስኬት የተጠነቀቀበት አመት ነው 2015 ስለዚህ ይሄም ከፍተኛ የሀገራችን ለሀገራችን ክብር ያስገኘ 2015 ድል ተደርጎ የሚወሰድ ነው ከፍተኛ የሆነ የኑሮ ድነት በየአካባቢው የነበሩ የሰላም እጦት የመልካም አስተዳደር ችግር በባለፈው አመት ኢትዮጵያ የገጠማት ፈተናዎች መሆናቸውን አቶ ከበደ ደሲሳ በመግለጫቸው አካተዋል የሀገራችን ታሪክ የቀየሩ ስኬቶች ቢመዘገቡ የተለያዩ ተግዳሮቶችንም በዚ ዓመት አስተናግደናል አንዱ የሀገራችን የገጠማት በ2015 ከገጠሙት ፈተናዎች የኑሮ ውድነት እንደ አንዱና ዋነኛ ተደርጎ የሚወሰድ ተግዳሮት ሆኖ በቀጣይ አመት በአዲሱ አመት የመንግስት ኩረትን የሚሻ ክስተት ተደርጎ ሊወሰድ ይችላል በተጨማሪም በ2015 ዓም ፈተና ሆኖ የቀጠለው የሰላም ሁኔታ መደፍረስ በየቦታው መታየቱ እንደ ተግዳሮት እንደ ፈተና ካጋጠሙን ክስተቶች ናቸው በ2015 ያልተሻገር ነው ሌላው ፈተና የመልካም አስተዳደር እጦት ነው በብዙ ተቋማት ዜጎች የሚገባቸውን አገልግሎት በወቅቱና ያለ ማሻ ማንሻ የማያገኙ መሆኑ ይታወቃል በአዲሱ አመት የመንግስት አገልግሎት አሰጣጥ ማሻሻያ ትልቁ ትኩረት ተደርጎ የሚሰራ ይሆናል የመልካም አስተዳደሪ ጥዮት ችግርን ለመቅረፍ በመሆኑም አዲሱን አመት ስንቀበል ድሎቻችንን በሚያጸኑና ፈተናዎችንን በሚቀርፉት አኳዋን የሚከበር ይሆናል የቋግሜ ቀናት ስያሜና በቀናቱ የሚከበርበትን መራግብር በመግለጫቸውም ይፋ አድርገዋል